عند ممهر سيناغرون عريف أنبابي مالت رئيس تاكور أنبابي نو إلال كPDF يتشالن يمسح بيون يتشالن وبيجي أسوالك قوة سلا سلا تام تمرت يا متعلن إيطوبيا ويجاندر بال جوشنا نينغري كجزيات شنكا أنا بابن ديك مستار كنشلالن فوكس أرجو أم بو باند جود ديلي يهونا نجارو كتشجالو بلو مايا كسوي نورال أباتو تاتم كتش بلو ساعات كومادرو تواتدمو تنستو مسح سيانا بوسي ያነገር ያተገዋል አዲስ ኪዳን ሰው በአመት አንድ ማንበብ አለበት ምንጀምራ ጊዜ በልጅነት ያነበብኩት አንድ መጽሐፍ ማስተውሰው አምድ ሃይማኖት ሚል በአንድ ጊዜ በጣም አንድ መጽሐፍ አንብቦ የመጨረስ አቅም አይኖርም አንብበው ስለማያውቁ ሰዎች ምን አይነት መጽሐፎችን እንደመጀመሪያ መጠቀም አለባቸው በጣም ከመኮንነው አንዱ አንባቢ የለሚለውን ቃል ሌላው መጽሐፍ ጣቃሚ ያልሆነ ወቀት ጎጂ ወቀትም ይኖራል አይደል በጣም ብዙዎቻችን እናነባለን በህይወት ላንኖረው እንችላለን አንድ ቀን ግን ያ ምናነበው ነገር ይለውጣል ክርስትና ህይወታችን ላይ የውቀት ማነስ የሚያመጣው የመጽሐፍ ቅዱስ አለማንበብና ገርላቶችን የቅዱሳን መጽሐፎችን አለማንበብ ነውና ያንን እንዴት ማዳበር እንችላለን በየጊዜው ስናነብ አንድ ቀን ይለውጣል እግዚአብሔር ልቡናችን ይመልሳል ብዙን ጊዜ አንብበን ነው የምናልፈው አንብቦ ማለፉ አይጠቅምም ብዙ ጊዜ ደግሞ ኦዲዮ ቡክ ወዳለሁ መጥረቢያ መስሐያ ጊዜ የለኝም ብሎ አንድ ዛፍ ላይ ሙሉ ቀን ሲከተክት እንደማል ማለት ነው። አባዛኞቻችን ደግሞ አንድ መጽሐፍ ከመናነብ የሆነች ሐሳብ የነሽ ጥያቄ ተጠየቅንና እሱን ጎግል ላይ ሰርች አድርገን ምናገኛት ነውና ያ ነገር ከንባብ ጋር ያለን ግንኙነት አይቀንስብንም ወይ? መጽሐፍ ማንበብ ጀመርኩ ብዬ ያሰብኩበት ጉዞ ወደ እግዚአብሔር የሚል መጽሐፍ የመምህር ግርማ ባቱ። ይሄ ስሜትን ማንጸባረቂያ ነው በይበልጥ ሶሻል ሚዲያ በሞባይሉ ላይ ያለው አይጠነቅቅም ይገርፋ ያስቀራ ማለት ነው እንዴ የሚያነቡትን ይቀድሰናል አበ ሰላም ጤና ፍቅር ለሁላችን ይሁን ውድ የኢቲአርት ሚዲያ ተከታታዮቻችን እንግዲህ በአዲስ አቀራረብ በአዲስ ፕሮግራም ወደ እናንተ ቀርበናል የፕሮግራማችን ይዘት የሚሆነው የመጽሐፍ ዳሰሳ ነው እንግዲህ እንደመጀመሪያ ዙር እንደመጀመሪያ ፕሮግራማችንን ስለንባብ አንዳንድ ሐሳቦችን እንወያያለን እዚህ ጋር አንድ እንግዳ አለን እንግዳችን ስምን ብታስተዋውቀንና ከየት እንደመጣ ማንነቱን ነግረን እሺ አክብራችሁ ለጠራችሁኝ አመሰግናለሁ ስሜ ዲያቆን ኤልያስ አዲሱ ባላለሁ በቅድስት ስላሴ ዩኒቨርሲቲ ነው ማገለግለው መልካም እንግዲህ ዛሬ አንተን እዚህ ጋበዝንክ ስለንባብ አንዳንድ ነገሮችን እንድንጫወት ነው እንዴት ነው ንባብ ላይ ያለ ነገር እንዴት ነው አንባቢ ነህ ወይስ ንባብ እንግዲህ በቤተክርስቲያን ለኖረ በቤተክርስቲያን ለሚያገለግል ሰው ሳያነብ መኖር አብሶ ደግሞ የእግዚአብሔርን ቃል ሳያነብ መጽሐፍ ቅዱስ ሳያነብ መኖር ማይቻል ነው በህይወት ለመኖርም ከባድ ይሆናል ስለዚህ እንግዲህ ለማንኛውም ሰው ምለው እንደራሴም ማንበብ በየጊዜው እንደምንሰማው ማንበብ ሙሉ ሰው ያደርጋል እየተባለ ነው ሲነገረን ያለው ነው ግን ከዛም በላይ ደግሞ ማንበብ የቅድስና መንገድ ነው በምን ያረት ወሬ ዛፍ ነው ተው ብሎ ይጠይቅና ቅዱስ ዳዊት ባቂ በቃልከ ቃልህን በመጠበቅ በእግዚአብሔር ቃል አንድ ወጣት መንገዱን ያቀናል ስለዚህ ማንበብ ለአንድ ወጣት ለአንድ ክርስቲያን ለአንድ ሰው የህይወት መርሁ ነው ስለዚህ ያነበበ በየጊዜው ራሱን እያዳበረ በእውቀት አድማስ በመድረው አድማስ ራሱን እያሰፋ በሰማያዊ ደግሞ እየተቀደሰበት ይጓዛል ማለት ነው ስለማንበብ ያለኝ ያ ነው መልካም እንግዲህ አብዛኞቻችን አንባቢዎችም ሆኑ ማያነቡ ሰዎች አብዛኞቻችን አንባቢዎችን የንባብ ልማዳቸው እንዴት መዳበር ይችላሉ ብለ ታስባለህ የንባብ ልማድ በብዙ ነገር ሊዳብር ይችላል የመጀመሪያው ነገር የንባብ ልማድ ለማዳበር በአላማ ማያዝ ነው በእቅድ ይዞ መጻሕፍትን ባጠገብ አስቀምጦ በየጊዜው ሲወጡ ሲገቡ ያዩ ኢዝሊ አክሰሲብል በሆነ ቦታ መጻሕፍትን ማስቀመጥ ነው ከዛ በእቅድ የተመሩ ማንበብ ነው ከዛም በላይ ግን አንድ ከባድ መጽሐፍ ጀምሮ መጨረስ ሊያቀተው ይችላል አንድ ሰው ስለዚህ በዛ ምክንያት አንድ ብቻ ከርሱ ስሜት ጋር ከርሱ ከሚፈልገው ጋር አብሮ ማሄድ መጽሐፍ ከጀመረ በዛ ምክንያት ማንበብን በሙሉ ወደ ነገቲቭ የሚመስል ነገር አለው ስለዚህ በሚወደው ነገር
ቀለል ባሉ ልቦለድ ይዘት ባላቸው መጻሕፍት በቃ የህይወት መሩ ይያርገው በየጊዜው የሚያልቅ ነው። በአንድ ጊዜው የሚያልቅ ነገር ተጀምሮ የሚጠናቀቅ ነገር አለ። በየጊዜው ቀስ ይያደረገ ለተለት አትሊስ በቀን 2 ሰዓት ብቻ ላንብብ ጧት ተነስቼ 10 ፔጅ አንብቤ ልውጣ ከሚሉ ነገሮች ይጀምራል ማንበብ። ማንበብ በሃርድ ኮፒ ብቻ አይደለም በሶፍት ኮፒም ይነበባል። ይህ ማለት ምንድነው? በማህበራዊ ሚዲያ የሚለቀቁ መጻሕፍትን ማንበብም የምሁራንን ጽሑፍ ማንበብም አንዱ የንባብ ስኪልን ከፍ ሊያደርግ የሚችል ነገር ነው። ስለዚህ አሁን ያለንበት ጊዜ እንዲሁም ኢዝሊ ማንኛውንም ነገር ለማንበብ በእጅ ስልካችን ላይ መጠቀም ስለምንችል ማንበብን በቃ ያገኘን እድል በሙሉ ወደ ማንበብ እንለውጥ። ያን ጊዜ የንባብ ልምዳችን እንዳብራል ብዬ አምናለሁ። አሁን ባነሳልኝ ሐሳብ ላይ አሁን ዘመኑ ያው የቴክኖሎጂ ነው። አብዛኞቻችን ደግሞ አንድ መጽሐፍ ከመናነብ የሆነች ሐሳብ የሆነች ጥያቄ ተጠየቅንና እሱን ጎግል ላይ ሰርች አድርገን ምናገኛት ነውና ያ ነገር ከንባብ ጋር ያለን ግንኙነት አይቀንስብንም ወይ? አዎ፣ ኔጌቲቭም ፖዚቲቭም ነገር አለው። በጣም አሪፍ አንባቢ የሚባለው ድሮዘዋይ ያለን አንድ መምህር ሲነግሩን አሪፍ አንባቢ ማለት ርዕስ ተኮር አንባቢ ነው ይላሉ። ይህ ማለት ምንድነው? 10 መጻሕፍት ይኖራሉ። ከ10ሩ መጻሕፍት ውስጥ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ከዛም አልፎ ደግሞ ሴኩላሪዝሙ ፖስት ሞደርኒዝሙ ላይ ነው ያለነው። በጣም ሊከብድ ይችላል። በየማህበራዊ ሚዲያው እያንዳንዱ ሰው የራሱን ሀሳብ ነው የሚጽፈው። ሪፈረንስ እንኳን የሌለው ጽሁፍ ሊበዛ ይችላል። እንዲህ አይነት ነገር የአንድ የግለሰብ ሀሳብ በስርዓት ያልተጠና ያልተገመገመ ሀሳብ ሊበዛ ይችላል በየሶሻል ሚዲያው። ነገር ግን በአንጻሩ ደግሞ አሪፍ አንባቢ የሚባለው ደግሞ ርዕስ ተኮር አንባቢ ነው። ርዕስ ተኮር አንባቢ ማለት ከየመጻሕፍቱ ለምሳሌ በአንድ ርዕስ ወይም ስለ ወላዲተ አምላክ የተጻፈው መጻሕፍት ላይ ስለ ድንግልናዋ በአንድ ርዕስ በጣም ብዙ መጽሐፍ ላይ ሰብስቦ አንብቦ በዛ ጉዳይ ተጠያቂ የሚሆን ሰው ነው አሪፍ አንባቢ የሚባለው። ስለዚህ አሁን ያለንበት ኢራ ጀስት አንድ ሰው አንድ ነገር ማወቅ ቢፈልግ ኢዝሊ የትም ቦታ ሊያገኝ ይችላል። ኢዝሊ ማግኘቱ ደግሞ ጀስት ምንጭ አልባ ተአማኒ ያልሆነ ምንጭ ላይ እየወሰደ ራሱንም በግለሰብ አይዲያ እንዳያደናግር አጽንኦት መስጠት ፈልግ። ሪፈረንስ ያለው የተጠና የተገመገመ መጻሕፍት ላይ ቢያተኩር እና በዋናነት በአንድ ርዕስ ላይ ጠለቅ ያለ እውቀት እንዲኖረው ከየመጻሕፍቱ ቢሰበስብ ብዬ እመክራለሁ። መልካም። እንግዲህ አሁን ባነሳ ነው ሀሳቤ ደግሞ ሌላ ጥያቄ፣ ያው በአብዛኞቻችን አሁን ያለንበት ዘመን ያው ማህበራዊ ድረገጽ ተጠቃሚዎች ነን እና እውነት ነው የማህበራዊ ድረገጽ ተጠቃሚዎች ደግሞ አንባቢ ያልሆኑበት ዘመን ላይ መጥቷል እና ሁለቱን እንዴት ነው ማህበራዊ ድረገጽን እና ንባብን አንድ ላይ ማስኬድ እንችላለን? ጎን ለጎን እንዴት ማስኬድ እንችላለን? አዎ፣ ማህበራዊ ድረገጽን ዝም ብሎ እንዲሁ በደፈነው ምንም አይጠቅምም፣ ጊዜ ማባከኛ ነው፣ ኮንሰንትሬሽን መበተኛ ነው ብለን መደምደም አንችልም። ጥቅም አለው። በአንጻሩ ደግሞ ኔጌቲቭ ነገርም አለው። ብዙ ጊዜ ማህበራዊ ሚዲያ ዲዛይኑ ምንድን ነው? አጫጭር የሆነ ነገር ግን ደግሞ የማይጠቅም ሊያስደስት የሚችል ነገር ኮንሰንትሬሽናችን ሉዝ የሚያደርግ ፎከስ እንዳናደርግ የሚያደርግ አእምሯችን ብትን እንዳያደርግ ነገር ማቆም እንኳን ስንፈልግ እንዳናቆሙ የሚያደርግ በጣም ብዙ ይዘቶች አሉት። ዲዛይኑም እንደዛ ነው። አንድ ሰው የሆነ ነገር ፈልጎ ይገባል፣ ያን ነገር አይቶ መውጣት አይችልም። ከዛ ምክንያቱም የሶሻል ሚዲያ አልጎሪዝሙ ምንድን ነው? አንድ ሰው የፈለገው ነገር ላይ ሲሄድ ከዛ ተቀራራቢ የሆነ አልጎሪዝም ያላቸውን ነገሮች ያቀርብለታል። ስለዚህ አንዱን ነገር ይዞ ሳያስበው ደግሞ ወደ ሌላኛው ነገር ሶ ፎከስ የሌለው ኮንሰንትሬት ማያደርግ ዝም ብሎ ብኩን ነገር ሊሆን ይችላል። ያ ነገር አንድን ሰው ትኩረት ሰጥቶ አንድ መጽሐፍ አንብቦ ለመጨረስ የሚወስደውን ጊዜ ያባክንበታል። ያም እንተው ስናነብ እንኳን መጽሐፍ ገልጠን እያነበብን ከአጠገባችን ስልካችን ካለ እየከፈትን ብዙ ጊዜ የሆነ ሉዝ እናደርጋለን፣ እንወጣለን፣ እንገባለን እና ፎከሳችን ትኩረታችን ይጠፋል። ስለዚህ ማህበራዊ ሚዲያን መጥኖ ማስቀመጥ አገር ያለችበትን ሁኔታ መግለጫዎቹን ምኖችን ማየት ጠቃሚ ነው፣ እንደ አንድ ዜጋ ማለት ነው። ነገር ግን ደግሞ መጥኖ መጠቀም ከዛ ደግሞ ወደ መጽሐፍቱ ማተኮር ጥሩ ነው ብዬ አስባለሁ።
እንግሊዝኛ ለመጀመሪያ ጊዜ ያነበብከው መጽሐፍና ከዛ መጽሐፍ ከንባብ ያገኛቸው ጥቅሞች እና መልካም ተሞክሮች ምንድን ነው? ያው ለመጀመሪያ ጊዜ ያነበብኩት መጽሐፍ ብዬ ዲፋይንድ ማድረግ ሊከብድ ይችላል ማለት ድሮ መልእክተ ዮሐንስ ብለን እኔ ድቁና ስማር መልእክተ ዮሐንስ ብለን ነው በመጀመሪያ ዮሐንስ ወንጌልን ተምረንበት እንትን ያለን ያን ጊዜ አማርኛ በግዕዝ ነው እንት ምንለው የግዕዝ ትርጓሜ ማናውቅም በዛ እንት ሊል ይችላል ግን እንደ መጽሐፍ ብዬ ጀስት ላምበው ብዬ ለመጀመሪያ ጊዜ በልጅነት ያነበብኩት አንድ መጽሐፍ ማስተውሰው አምድ ሃይማኖት ሚል በብርሃኑ ጎበና ነው የሚለው አምድ ሃይማኖት አይ ቲንክ አምድ ሃይማኖት ምናቀው መጽሐፍ አሁን ድጋሚ ተከለት ሊወጣ ነበር ቻም ዳይማኖት ሚል መጽሐፍ ነው ያነበብኩት ስለ አምስቱ ሃይማኖት ምስጥራት ነው በዋናነት እንት የሚለው ያን ሳነብ አስተውሳለሁ ከዛ በኋላ ግን አዲሱ የህይወት እንደምራፍ ብዬ ማስበው መጽሐፍ ማንበብ ጀመርኩ ብዬ ያሰብኩበት ጉዞ ወደ እግዚአብሔር ሚል መጽሐፍ የመምህር ግርማ ባቱ መጽሐፍ ነበር ካሁንሽ ነው የተተረጎመ መጽሐፍ ያ መጽሐፍ ሆነት የሆነ ስብር የማረክ ወደ መንፈሳዊ መጻሕፍትን የመፈለግ ሞር ማንበብ መፈለግ ብዙ ጊዜ በቃ ንባብ ላይ ማተኮር ከዛ ጉዞ ወደ እግዚአብሔር ብዬ ሲጀምር አስተዋውሳለሁ ልክ ከርእሱም እንደምንነሳ ዘ ስፒሪቹዋል ሚንስ ነው የሚለው ከርእሱም እንደምንነሳ ስ ወደ እግዚአብሔር የመጓዝ ብዬ ፈልጌ ነው እንትን ያልኩትና ከዛ በኋላ ያ ወደ ቅዱስ ላስ ዩኒቨርሲቲ ላይ ደግሞ በሃንዳውት በአሳይመንትም ይያረግን ሳንብ ቆይቻለሁ ማለት ነው። መልካም እንግዲህ በዘመናት ልዩነት የማንበብ ክህሎቶች ቁጥርም እየቀነሰ ነውና ያ ችግር ምንድነው ብለ ታስባለ? ድሮ የነበረው ያነባበብ ዘይቤ ያው ቴክኖሎጂ ከመምጣቱ በፊት ብዙ ጊዜ ሰዎች በጋዜጣም እነዛ ነገሮች ደግሞ አሁን ላይ እየቀሩ ነውና ያንን ነገር እንዴት መቀረፍ አለበት ተላሉ? አዎ አሁን ይሄ እንግዲህ ሰፋ ያለ ጥናት ቢፈልግም በፊት በጣም ብዙ አንባቢ ነበርና አሁን ደግሞ አንባቢ ጠፍቷል ሚለውንም ዲፋይን ለማድረግ አሁንም ሌላ ጥናት ሊፈልግ ስለቢችልም ነገር ግን በፊት የነበሩ እኛ የአባቶቻችን ልጆች ነን ይታወቃል የና ቅዱስ የና አባ ጊዮርጊስ ዘጋስጫ ልጆች ነን የና ጽዝራ ያቆብ ልጆች ነን መጻሕፍትን ከአረብኛ ቋንቋ አጥንተው ወደ አማርኛ ከመተርጎም የቅዱስ ኤፍሬምን የውዳሴ ማርያም ድርሰት እንኳን ከሶሪያ ቋንቋ መልሰው ወደ ግዕዝ መመለስ ይሄ በጣም ትልቅ ትጋትን የሚያሳይ ነው የአባቶቻችንን ትጋት እንግዲህ በዛ ዘመን በጣም ብዙ ጻፍት ነበሩ በአንጻሩ ደግሞ በጣም ብዙ የሚያነብም ነበር አሁን ይሄ ፕሪንት ሚዲያው ከመጣ በኋላ በቅርብ ዘመን ደግሞ በይበልጥ በጋዜጦች የሚያነቡ በጣም ብዙ የንባብ ማህበራት ነበሩ እንግዲህ በ1940ዎቹ ጀምሮ ወደ ኋላ ማለት ነው በኢትዮጵያ ታሪክ በአሁኑ ሰዓት ምናልባት የሶሻል ሚዲያ መስፋፋት አብሶ ቲክቶክ ሚለው በጣም ብዙ ወጣት እዛ ላይ ኢንጌጅ እንዲያደርግ እና በጣም አጫጭር የሆነ ነገር ብቻ መፈለግ ትንሽ እንኳን ሁለት ደቂቃ መታገስ እንኳን ማቃት ይሄ በጣም ተጽዕኖ እያመጣ ነው። እኔ አሁንም ድጋሜ ማለት መፈልገው የሶሻል ሚዲያ ማኔጅመንት ሲስተምን የራስን ማስተካከል ነው። ስለዚህ ኖ ማለትን በቃ ለራስ ኖ ማለትን ማስቀመጥ ነው። ያ ማለት ምንድነው ሰው ሳያስበው ቁጭ ብሎ ቲክቶክ ያያየ ወይ የሆነ ነገር የዩቲዩብ ነገር ያያየ ሳያስበው ቤተክርስቲያን መሄጃ ጊዜ ጸሎት ማድረግ ጊዜ ሌላ ስራውንም ጊዜ ወይም ደግሞ ማታ በጣም አምሽቶ እስከ 8 ሰዓት እስከ 9 ሰዓት ጧት ስራ ቦታ ላይ ሳይገኝ ህይወት ሁላ ሊያመሰቃቅል የሚችል ነገር ነው ከንባብ አልፎ ማለት ነው። ስለዚህ ለዛ አሁንም ሊመከር የሚችል እውነት በአንጻር እኮ እዛ ቲክቶክ ላይ በጣም ለንባብ የሚመክሩ ምክሮች አሉ፣ አነቃቂ ንግግሮች አሉ፣ መንፈሳዊ ስብከቶች አሉ። እነዛን እኮ ልንገለገልባቸው እንችላለን። ግን ደግሞ መመጠን በቃ በመጠን ኑሩ ነው አይደለ? መመጠን በጣም ትልቅ ነገር ነው። መጥኖ ያንን አስቀምጦ ወደ ተቀመጡልን አሁን ችግሩ በማህበራዊ ሚዲያ ላይ ያለው ጽሁፍ ጥሩ ነው፣ ግን ደግሞ ያልተጠና ማለት ያንድ ሰው ሐሳብ ነው። አሁን አንድ መጽሐፍ ሲጻፍ ያንድ ሰው ሐሳብ ብቻ ሊሆን አይችልም። አንደኛ ሪፈረንስ ይወሰዳል፣ ሁለተኛ ደግሞ አርታኢዎች አሉ ይገመገማል። እንደዛ ብሎ ነው የሚያልፈው። ነገር ግን በሶሻል ሚዲያ ግን አንድ ሰው ተናዶም እንኳን ሊጽፍ ይችላል እኮ። ይሄ ስሜትን ማንጸባረቂያ ነው በይበልጥ ሶሻል ሚዲያ።
ذات سوی لاغراتشن تلکن کفاتی هنر پناره ل. اگراتشن سلام دان تو نبیه سوشال میڈیا میکس کسوم. اون دسته هستم ولی حزب هستی هم. آو سو یان دسته هستم یال تا تن نه آرتو تیال تا یال تا سطح بتم اندزایی هنر. سو آهنم برد گامیل مکرمه چلو یه تا تن نو تورو مدبلوچ بکه یه تا کم متوالو. نسون یان سان نام به بزو لایبراری و چالون زهر مسکن به یه تمرت تا قامت و که خلا سوس لایبراریاله تا خل آهن مسافر تیم گری به یه مدر داره ولو یان یان سان نام به نلوا تلال اش ملکم لانو آب گیزی هات سعود چالو نه گیزی نورون دم یه من نه به سعود چالن نه یان اندیت ماستاره کنچلالن که گیزی هات چنگا نو آب اندیت ماستاره کنچلالن آهن نو آب کج بلو بچه مینه به عینت درگو متاسفی لبته بگو زمله ینه ببل سراله هنوم مینه ببل آهن یمان ببیم منگرو ماتری ارگل لمساله اینگی نیا یسول جوشنن کرستنان با علم تام کو یم جنب میره اونگی تام تو کو به سال سال تام تام رفیام تعلن یتو پیوی جان در رفالت جوشنن اینگی سو سراغللی کوچولو نسیانه پینه پرو ایمالت من دنو کسون کان مسرینچلالن آن سراغللی کوچولو مام به مالت سرالای هنو، گزولای هنو، میشراغللی آن، جست نارف بذم نکام بذم نگر آرلم یعنی کس کاسی ترانسپورت آگل بلوس میشن. سریج کج بلو، بک گزوم لای هنو این نب بار. سلزی، اینی مالات مفلگو. گیزه لینیم ل من ال سوچ، یه مجمع مرکزی، آدیو بکس آلو. بذم از اهفت با آدیو ریکارد ترگو تا کم تار. سو آدیو بکس مدت تا کم بذم تلگ نگر نه، اینکلودینگ بایبل. لزیم از افکن دوستن چه مرو. بدمس ریکارد به یه وثائق له. سلزی یان تا تاکمو خنکس کاسی درنکس کاسی بال شوفیروم تنولای کفتو یادم متامیری چال مینکس کاسوم بیفون سکتو یادم متامیری چال. سلزی مسافر به مملکت بچارله مینن بدمس ام مسافر مینن ببیشلان. ماله تلیلک آن بابیان به تو پیان سووران آن بابیان آلو. یه آلت من دنوم ریکارد نمی آدم تو. فوکس آرگو ریکارد آدم تالو. حس تا وقتی راسو که آمده او آنالیز میاره گوبت منگر راسو بذم کافیه لب، سو با آدیو بک مام بذم تلک نگرنو، یه آن دنو. گیجه یه لب لمان نه بگن من دنوم لو یه یه تاچن من ناسال بذم گیجی بکون مهونو فوکس یال هونه تقریت آن دو بطلی تقریتی لیلو من مهونو نو اندزی بکون لیادرگن میشلو. سو کزام لو مسافر راسو مانوالی هنن. گیزیالن گیزیات تا که ما چنگان تون دای هون، بهتام لیک گذن میچل مزاح مان بهون. لک آن دساو زاف کارچ هونو، مترفی هون سلو سالاسا زاف قلب و مالیه چاله، مترفی مسایا گیزیالنیم بلو آن زاف لی ملوکان سیکاتا کتنده مال مالات. سلزی جست یهیوت یه مگواگواجا یه مهیجا مانوالاتم. مسافر کدوس هاتین یه هاتین یه لان در کریستیان آن در مسافر کدوس یه هو تو من کس هاکشان سو مسافر کدوس سایانه مبغاز آن دیا کدوس نانم زکیاره لمس مسافر کدوسون کدوس کاس فالو تو نگاروشی میجم مروان دو نندناو یه میانه بوتن سلامی کدوس من نانه بود جس ناولیج لاماغیت اوقات لاماغویت بیچاره لام سن نانه به من نگه نیالن نک کدوس هالن سالوت مارگ مار مزمور دایی تندگ مارن نارلا یانه ببن کوانو کندگمو سالوتنه. یا مالش می‌دونه یه میانه بوتنی یک ادسانال، کالوی مرانال، آن به ون وده تکباری یوستنال. سو یه سمانون بل بوناتنی از در بن مالت، انتخاب بروزن فک آدیون مالتنه. سلزیه نگاره و زیگ دای. آن به وسیله ما یا کسای وچ من این مثال خودشون دمچه مرمت دکمه لب باچو، اندیت ما به دل لب باچو. نورمالی آن به و ما یا کسای وچ نورالی. نباید دست مایل آتش سوخت کنن سانه بوم اینکل فانچمی میت اسوات چالو نه این زین اسوات دیت مام به وارل باچو من این ات سمت آف مام به وارل باچو آو نام بوم ما کسای نوراد گن بتنیشون بیان ماست که ام سانه بایکرم گن دگمو فکر سرگو آم بوم باند گودایلی یهونه نگرو کتیجالو بلو ما کسای نوراد اینی لذام بلو می دونم بتام بزو مسایف لب بانتل تای بخونم منگه دیت صاحب بزو مسایف تعلو کن نزام جنب مرنو
እንዲው ሳነብ እንዲህ ቁጭ ብዬ እንዲው ጊዜ የለኝም እንቅልፍ ይመጣል ለሚል ሰው ደግሞ ለካውንም ስለ የነበረው የኦዲዮ ቡክ ሌላው ደግሞ የንባብ ክበቦች ኖርአሉ እዛ ላይ መሳተፍ ለሁለት ሆኖ ማንበብ አኛ ቅዱስ ላሰ ያለ ለሁለት ይሆንን አንዱ ያነባል አንዱ መጽሐፉን ይዞ ይከታተላል ኖርማል መጽሐፍቱን ሁሉንም ማለት ነው በጣም ኢምፖርታንት ነው አሁን እኔ እንኳን በሰላች የጓደኛዬ ብርታት ያበረታኛል ስለዚህ እኔ መመክረው አንደኛ ከመያነብሰው መጣጋት ዘት በጣም ትልቅ ነገር ነው እስኪ በቀን አንድ ፔጅ እንኳን ላንብብ ብሎ መጀመር በጣም ምንወደው ሐሳብ ላይ በጣም ምንወደው ሐሳብ ላይ ለምሳሌ ስለ ገዳማዊ ህይወት ማውቅ መስማት የሚፈልግ ሰው ይኖራል ስለዚህ አሁን በልብ ወለድ መልክ የተዘጋጁ ላይክ እነመጓ ዝጎራ ሚሉ መጻሕፍትን ቢያነብ ሞር ለማንበብ ያለው ጉጉት ይነሳሳል ቦታው ጋር ሄዶ ሲያይ አባቶቻችን ቁጭ ብለው ሰዓታት ቆመው አድረው ጧት ደግሞ ተነስተው መጻሕፍት ሲያነቡ ሲያይ ያ ነገር ያተገዋል አንደኛ ከመያነብሰው ጋር አብሮ ሆኖ ማንበብ መጻሕፍት ክበቦች ጋር መሳተፍ ሁለተኛ ኦዲዮ ቡክ እንት ማለት ሶስተኛ በጣም የሚወደው መጽሐፍ ላይ ፎከስ አድርጎ እዛ ላይ የሚወደው ታይትል የሚወደው አካባቢ በቃ ሲያነብ በጉጉት ላይ ነው አንድ ሰው መቼም አንድ የሚያጓጓው ነገር ሳይኖር አይቀርም ስለዚህ በዛ ጉዳይ መቼም ያጻፈበት ርዕስ የለም ብለን እናምናለን በዚህ ዘመን ሶ ወደዛ እየሄደ ሞር ቢያነብ ብዬ ሪኮመንድ አደርጋለሁ እስቲ አንተ ለማንበብ የምትመርጠው ሰዓት አለ አሁን እኔ ለምሳሌ ጭር ያለ ቦታ መርጣለሁ ሰዓቱን ስፔሲፊክ የሆነ ሰዓትን ባይሆን ጭር ያለ ቦታ ላይ ለማንበብ እመርጣለሁ አንተ የትኛውን ሰዓትና ምን ያህል ቦታ የትኛውን ቦታ ትመርጣለህ ለንባብ ያው በዓለም አቀፍ ደረጃ ሰው የሚስማማበት ለማንበብ አሪፍ ጊዜ እና አሪፍ ቦታ ተብሎ የሚታሰበው ጸጥ ያለ ቦታ ነው የሚታወቀው እና በጣም ብዙ አንባቢያን እንግዲህ የጧት ሰዎች ናቸው በጧት ተነስተው ነው የሚያነቡት እንግዲህ የኔ የንባብ ህይወቴ በጣም የጠነከረ ነው ብዬ በዚህ ሰዓት መንበብ አለበት ብዬ እኔ ሪኮመንድ ላደርግ የምችል ሰው ነኝ ግን ቢሆንም በጣም ትልልቅ አንባቢያን ብዙ መጽሐፍት አንብበው ደግሞ መጽሐፍ የቻሉ አንባቢያን እነሱም ያደርጉት ምንድን ነው በጠዋት ተነስተው ነው ሲያነቡ የሚያረፍዱት እና ትልልቅ ሰዎች በእውቀት እና በንባብ በጣም የበለጸጉ የምንላቸው ሰዎች በጠዋት ተነስተው ነው የሚያነቡት ያ ማለት ምንድን ነው እኔም አሁን ፐርሰናሊ በጣም የምመርጠው ነገር ጠዋት ከተነሳሁ እና ያነበብኩት አረሳ እኔ ብዙ ጊዜ ማነበው ማታ ማታ ነው ከመተኛቴ በፊት ነው ማነበው ሶ እያነበብኩ ምናምን ተኛለሁ ማለት ነው እና ከመተኛቴ በፊት አንድ ሰዓት ሁለት ሰዓት ማታ ማታ አነባለሁ ብዙ ጊዜ ደግሞ ኦዲዮ ቡክ እወዳለሁ እየተጓዝኩ እየሄድኩ መንገድ ላይ ነው ኦዲዮ ቡክ አነባለሁ በቃ በጣም ደስ ይለኛል በኦዲዮ ቡክ ማንበብ ማለት ነው ሶ ሰው የየራሱ የንባብ ሺፍት ያምሮ ሺፍት ይኖራል የሚፈልገው ጊዜ ይኖራል ግን ደግሞ ዩኒቨርሳሊ ሁሉም ሰው የሚስማማበት ጸጥ ባለ ቦታና በማለዳ ቢሆን በአዲስ አምሮ ቢሆን ያ ያንበብ ነው ነገር ልቡናችን ላይ ቀርቶ የለት መዋያችን ይሆናል ብዬ አስባለሁ መልካም በአብዛኞቹ አንባቢ የሚባሉ ሰዎች ብዙ መጽሐፍቶችን እንዳነበቡ ብዙ ገጾችንም እንደሚያነቡ ይነግሩናል ግን ወደ ህይወታቸውም ያለወጡ ሰዎች አሉና ያነበብነውን መጽሐፍ እንዴት ወደ ህይወታችን ማስረጽ አለብን ብለ ካስባለክ እንግዲህ እግዚአብሔር ቸር ነው በየጊዜው ስናነብ አንድ ቀን ይለውጣል እግዚአብሔር ልቡናችን ይመልሳል የሰማነውን በልቡናችን ያሳድራል እንግዲህ ካህኑ ሲመርቅ የሰማነውን በልቡናችን ያሳድርብን ሲል በልቡና ማሳደር ማለት ሰምተን እንድንተገብረው ተግብረን 30 60 100 ያማራ ፍሬ እንድናፈራ እንደዛ ነው የሚመረቀው በጣም ከባድ ነው ያነበቡትን በህይወት መተርጎም በጣም ሊከብድ ይችላል ግን ደግሞ ገና በህይወት አልተረጎመም ተብሎ መራቅ ደግሞ ጭራሽ ክልክል ነው ሶ በጣም ብዙዎቻችን እናነባለን በህይወት ላንኖረው እንችላለን አንድ ቀን ግን ያ ምናነበው ነገር ይለውጠናል ከዛ ወደ ቃሉን ወደ መኖር እንተነላለን እና በህይወታችን እንድንተረጉመው የመጀመሪያው ነገር በቃ ማነበውን ነገር ተገብረው ዘንድ ፍቃድልኝ ብለን ጸሎት አርገን ብንጀምር በቃ ያነበብኩት መልካም ነገር ይሁን ግራት ማይጠቅም ውቀት አለ አሁን ማንበብ ስንል መንፈሳዊ መጻሕፍትን ወደ ማንበቡ ሚለው ላይ ነው ጸሎት አርገን እንተምንለው
ሌላው መጽሐፍ ጠቃሚ ያልሆነ ወቀት ጎጂ ወቀትም ይኖራል አይደል? ሶ አሁን አንድ ሰው የጦርነት ወቀት አወቀ ማለት ምንም ጥቅም የለውም። ጭራሽ እንደውም ሌሎችን ስለማጥፋት ሊያቅ ይችላል። የጦርነት ሳይንስ አወቀ ምንም ጥቅም የለውም። ስለዚህ የሚጠቅመው መንፈሳዊ መጽሐፍትን በህይወታችን እንድንተገብረው ጸሎት ማድረግ ነው። እግዚአብሔር ሆይ እርዳኝ። ከዛ በኋላ ኮሚትመንት ነው፣ በቃ ከኃጢአት ጋር መፋለም ነው። አሁን የሚያስተን የፍላጎታችን አይደለ? የመተኛት፣ የማውራት፣ አንደበትን ያለመቆጠብ፣ የሽንገላ እንደዚህ እንዲህ አይነት ነገሮች አሉ። ሶ እነዛን ነገሮች እንዳያሸንፉን አንደበቴን ጠብቅልኝ እያልን እየጸለይን ማንበብ ነው ብዬ አስባለሁ። እንግዲህ ውድ ተመልካቾቻችን እንዲህ ያማረ ቆይታ እያደረግን እንገኛለን። እንግዲህ ከስቱዲዮም ወጣ ብለን አንዳንድ ተመልካቾችን የንባብ ልምዳቸው ምን ያህል እንደሚመስልና ምን ያህል እንደሚያነቡም ጠይቀናቸዋል። እስቲ አይተን እንመለስ። ዛሬ የምንገኘው ከስቱዲዮ ወጣ ባለ መልኩ የመጽሐፍት መደብሮች እንገኛለን። እዛ ምን እንሰራለን የሚለውን አብረን ምና ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። እሺ፣ አመሰግናለሁ። እኔም መጀመሪያ አክብራችሁ እዚህ ድረስ በመምጣታችሁ እንዲሁም ደግሞ ለንባብ ትኩረት ሰጥቶ እዚህ በመምጣታችሁ አመሰግናለሁ። ስሜ ታከለ እባላለሁ። የአዊረ መጽሐፍት ቤት ባለቤት ነኝ እና ቴንኪዩ። ታረቀኝ እባላለሁ። ያው ሰራፕታ ነው የሚለው፣ ሰራፕታ የጥንታውያን ቅዱሳት መጽሐፍት መሸጫ ነው የሚለው። ያው እንግዲህ ሰራፕታ የሚለው ስሙ ትርጉም በመጽሐፈ ነገሥት ላይ ነው፣ ምዕራፍ 17:19 ላይ ያው ነቢዩ ኤልያስ ተነስቶ ከሲዶና ከተማ አጠገብ ተነስተህም ወደ ሲዶና ከተማ አጠገብ ወዳለችው ወደ ሰራፕታ ሄድ፣ በዚያም ትመግብ ዘንድ አንዲት መበለት አዘጋጅቼልሃለሁ ብሎ እግዚአብሔር ለነቢዩ ኤልያስ የሰጠው ነው እና ያው ሰራፕታ እንደ ስሙ መንፈሳዊ ምግብን የምናገኝበት የቅዱሳት መጽሐፍት ቤት ነው በሚለው ነው ሰራፕታ የሚለው የሱቁን ስም የሰየምኩት ማለት ነው። መንፈሳዊ መጽሐፍት ኦልሬዲ ትንሽ አንባቢ ነው ብዬ አላምን። በሰፋ ያለ እንዳማኝም ብዛት የተነሳ ሰፋ ያለ አንባቢዎቻችንም ጥሩ ናቸው። ስለዚህ አናሳ ነው ብዬ ሳይሆን የማስበው አንባቢ ተገቢ አንባቢ አለው ብዬ ነው የማስበው እና ከዛ አንጻር ነው መጽሐፍ መያዝ የጀመርኩት መንፈሳዊ መጽሐፍ ቤት። እንግዲህ መንፈሳዊ ነገር ነው የሚያስረዳሽ ለመንፈሳዊ ሕይወት የሚጠቅሙ ነገሮችን። እኔም ያው ከመንፈሳዊ ትምህርት አንጻር ያው ወደኋላ ያለው ታሪኬ የተወሰነ ትምህርት ስላለኝ በዛው ነው እያጠናከርኩ እየሰራ ያለሁት እና ሌላ ዓለማዊ መጽሐፍት ቀላቅሎ ለመስራት ቦታው ስለሚጠበኝ ነው እንጂ ያው የእውቀት መጽሐፍቶች ናቸው እነዛ። እነዚህም መንፈሳዊ መጽሐፍት ቢሆኑም ለስጋዊም ለመንፈሳዊ ህይወትም የሚጠቅሙ ስለሆኑ በአንድ ፊቱ ጥርት ያለ መንፈሳዊ ነገሮችን አሟለቸ ቢዝ ከሚል አንጻር ነው መንፈሳዊ መጽሐፍቶችን በርከት አድርጌ ያዝኩ። መጽሐፍት እኔ የጀመርኩት ረዲ ወንድሞቼ መጽሐፍ ነጋዴ ናቸው። ያው ሁላችንም ከክፍለ ሀገር ነው የመጣ ነው። እንግዲህ ከክፍለ ሀገር እንደመጣን ታላቅ ወንድሜ መጽሐፍት ይሰራል። ከሱ ጋር ተጠቅቼ ነበር ሰራ የነበረው። የእሱ ደግሞ ታሪክ ይዛል። ብዙ ታዋቂ መጽሐፍ ቤት ነው፣ በአዲስ አበባ ደረጃ ታዋቂ ነው። ከሱ ነው የለመድኩት። ጥሩ የንባብ ልምድ አለው። ከሱ በመካፈል እኔም በዛው ጎን ለጎን ማንበብ ጀመርኩኝ። ከዛ በኋላ ለግሌ የመጽሐፍ ቤት ጀመርኩ። የመጀመሪያው የተነሳሁት ልብ ወለድ መጽሐፍት በማንበብ ነው። ከዛ በኋላ ታሪክም ትንሽ ጨመርኩኝ። ከዛ መንፈሳዊ ደግሞ ገበያው የተሻለ ነው ከማለት ከታሪክ እንዲሁም ከዓለማዊ መጽሐፍት ወደ መንፈሳዊ መጽሐፍት እየተሸጋገርኩ ነው። ያው ሁሉም አይነት የእድሜ ክልል ህጻናትም ይገዛሉ፣ ወጣንያንም ይገዙናል። በብዛት አረጋውያን ያው ለቤተክርስቲያን አገልግሎት ስለሆነ ይገዙናል። መጀመሪያው ከልተን ስነሳ ልቦለድ ነው የተነሳሁት እንዳልኩሽ፣ እነ ፀሐይ መስፍንን የብትወደድ እንዳልካቸው መኮንን እነ ዴርቶ ጋር ያው እንግዲህ ፋሽን ስለነበሩ በወቅቱም በእነሱ በመነሳት ነው መንፈሳዊ መጽሐፍት የጀመርኩት። ረዲ እነ አምደ ሃይማኖት፣ ኩኩ ሃይማኖት እንዲሁም ደግሞ ጸያይ ፍኖት መንገድ ጠራጊው የእሱ መጽሐፍ በጣም ወደዋለሁ። ከነሱ በመነሳት ነው። እንዲሁም ደግሞ ኦርቶዶክሳዊ ወጣት መጽሐፍቶች አሉ፣ እነሆ የተወራዙት፣ ምድሎተ ጽድቅ። ከነሱ በመነሳት ነው መጽሐፍ እንግዲህ ማንበብ ጀመር። መጽሐፍ ቅዱስ ያው
በተቻለ መጠን ኦልሞስት ከኦሪት ዘፍጥረት እስከ ራእይ ቢያንስ በአመት አንዴ ሙሉ ሐዲስ ኪዳን አነባ። መጽሐፍ ቅዱስ ነው ለህይወቴ በጣም ትልቅ አስተዋጽኦ ያደረገልኝ እና ለምመክረው ማንም ሰው መጽሐፍ ቅዱስን ቢያንስ ቢያንስ ብሉይ ኪዳን እንኳን ረጅም ቢሆንም ሐዲስ ኪዳን ሰው በአመት አንዴ ማንበብ አለበት። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እና ሐዋርያው መልእክቶችን ሰባቱ መልእክታት ሐዋርያትን እስከ ዮሐንስ ራእይ ድረስ ቢያነብ መንፈስ ቅዱስ ይቀርብሻል፣ ርኩሳን መናፍስትን ትዋጊበታለሽ። ይሄ ነው መጽሐፍ ቅዱስ ማንበብ በጣም ትልቅ መሰረታዊ የህይወት ለውጥ ያመጣልሻል። መጽሐፍ ህትመት ኢትዮጵያ ውስጥ በጣም ከመኮንነው አንዱ አንባቢ የለም የሚለውን ቃል አንባቢ አለ። ጥሩ ጥሩ አንባቢዎች አሉን። በተለይ ደግሞ ባለሀብቶች ምናምን አገር ተኮር ብዙ ያነቡ እንዲሁ ተማሪው ክፍል በጣም ወጣቱ ክፍል ደስ ይለኛል። ያለውን ዘመኑ ከሱስም ከምንም ተቆጥበው መጽሐፍ ሊያነቡ ሲመጡ ደስተኛ ነች ያነባሉ። ነገር ግን አንባቢው በሚፈልገው ደረጃ ያገኛሉ ያገኝ ከምን አንጻር ነው? ሌሎች ዓለም ላይ አንድ መጽሐፍ በሲንግል የማሳተም ሁሉ መብት አለ። እኛ ሀገር ላይ ወረቀት ከማተሚያ ቤቶች እጥረት፣ ከማሽኖች እጥረት አንድ መጽሐፍ ራሱ ለሳምፕል እንኳን ማሳተም አይቻልም። ኮፒ ነው የሚደረገው። ኮፒውም ደግሞ በዛ ልክ አመርቄ ላይሆንም እና የመረጃና የህትመት እጥረት ነው። ይህ ደግሞ እንደ ሀገር እንደ ትውልድ መሰራት ያለበት ከምን አንጻር ነው የሚሰራው? መንግስታት የሚመጡት መንግስቶችም ለወረቀት ለአንባቢ ለስነ ጽሁፍ ትኩረት ተሰጥቶት ወረቀቶች ያለቀረጥ ቢገቡ ማሽኖች ያለቀረጥ ቢገቡ ስፋፉ ለመጽሐፍ ቤቶች ትኩረት ተሰጥቷቸው ከኪራይ ወጥተው ወደ ራሳቸው ሱቆች ገብተው ሰፋ ያሉ የማንበቢያ ቦታዎች አሉ እኛ ሀገር ላይ እና እነዛ ትኩረት ቢሰጣቸው ጥሩ ነው። ለምን ያው አንባቢውን የተፈለገውን አንባቢ በተፈለገው ደረጃ ለማድረስ ማለት እና በዚህ መልኩ መንግስት ትኩረት ቢያደርግበት እንዲሁም ደግሞ ሚዲያዎቻችንም በየቦታው ሌሎች የማይባሉ ነገሮችን ከትኩረት ከማድረግ ወደ መጽሐፍት ቤት ወደ አንባቢው ወደ ሻጩ ትኩረት ተሰጥቷቸው ሚዲያዎቹ በደንብ ቢሰሩ ጥሩ ነው። ለምን አሁን ከዚህ በፊት እነመጓ እነዝጎራ ይሸጣሉ ሚዲያው ሽፋን ስለሰጣቸው ነው። እኛ ጋር ግን ሌሎች መጽሐፎች ጥሩ መጽሐፎች ታትመው ገበያውን ይሸፍናቸዋል። ለምንድን ነው ማስታወቂያ ይሰራላቸው? ሚዲያዎች በሳምንት ምን መጽሐፍ ወጣም ብሎ ትኩረት አድርጎ አይዘግብም። ከዚህ እጥረት ነው ከህዝቡ ጆሮ ሳይደርስ ይቀራል፣ መጽሐፉም ሳይዳረስ ይቀራል እንጂ በዚህ መልኩ ትኩረት አድርጋችሁ ሰሩ ለእናንተም ጥሩ ግብአት ነው። ያው እኔ እንደምረዳው ማቴሪያል በሙሉ የሚወጣው ከውጭ ነው የሚመጣው። ለምሳሌ ድሮ 3 ብር የሚሸጥ መጽሐፍ 3 ብር እና 3 ዶላር የኢትዮጵያ ብር ከዶላር ጋር እኩል ነበረ። አሁን ያለውን ፎሪን ከረንሲ ታውቂዋለሽ። ማንኛውም ማቴሪያል የሚመጣው ከውጭ ነው። ወረቀትም የሚመጣው ከውጭ ነው። ቀለም የሚመጣው ከውጭ ነው። የህትመት ማቴሪያሎች በሙሉ የሚመጡት ከውጭ ስለሆነ ያ ሁሉ ሲደመር ምን ያደርገዋል? ዋጋውን ከፍ ያደርገዋል። የሀገራችን የገንዘብ የመግዛት አቅም መውደቅ ቁጥር ነው። አሁን ቁጥር ነው እንጂ ምንም ገንዘቡ ይህን ያህል እያገለግል አይደለም። በዚህ ምክንያት ነው ፒዲኤፍ አማራጭ ነው። ቴክኖሎጂ ያመጣው ነው። ጊዜው ያመጣው ነው። አሁን ለምሳሌ ድሮ ካሴት በካሴት ነበር አይደል? አሁን ሁሉም ነገሮች ሰብሰብ ብለው በፍላሽ ነው እየሆኑ ያሉ። ስለዚህ ይሄ ቴክኖሎጂ ጊዜው የሚያመጣውን ነገር ምንም ልትገድቢው አትችም። ነገር ግን አሁን እነዚህ ሀርድ ኮፒዎች ናቸው። አንድ መጽሐፍ ለምሳሌ ስታነሺ ሀርድ ኮፒ ነው። ይሄ ሀርድ ኮፒ ከእጅሽ ላይ እድሜ ዘላለሙን ይኖራል። ፒዲኤፍ ኤሌክትሮኒክስ ነው። ኤሌክትሮኒክስ እንደመሆኑ መጠን ኤሌክትሮኒክስ ደግሞ በትንሽ ነገር ከእጅሽ ላይ ዲሳፒር ሊሆን ይችላል፣ ሊጠፋሽ ይችላል። ስለዚህ እንደ አማራጭ ልትይዥ ትችላለች ፒዲኤፍ። እንደ ሀርድ ኮፒን የሚተካ ነገር ግን ይኖራል ብዬ አላስብም። ለምን ብትይ ድሮ አባቶቻችን አሁን ቅርስን ያስተላለፉልን ሀርድ ኮፒ ስለነበረ ነው። በእጅ የተጻፈ ታንጀብል ተጨባጭ የሆነ ነገር ስለነበረ ነው እንጂ ኤሌክትሮኒክስ ነገሮች በምንም አይነት መልኩ ያን ያህል የረዥም ዓመት አገልግሎት ይኖራቸዋል ብዬ አላስ። እንደ አማራጭ ግን ለጊዜው ከዋጋ ከምን አንጻር ልትጠቀሚው ትችያል። አንባቢው የሚመጣው ወጣቱ ክፍል ተማሪው፣ እንዲሁም ደግሞ ዝቅተኛው ማህበረሰብ በኢኮኖሚካል እሱ ማህበረሰብ ነው ዝቅ ብሎ የሚገዛ እንጂ ከፍ ያሉ ሰዎች ወደ ህትመት ደረጃ መጥተው ወደ መጽሐፍት መጥተው አይገቡ። ከምን አንጻር ነው ካል ትኩረት የማይሰጡት ይመስለኝ። ስለዚህ ተማሪው ወይ ደግሞ መረጃ ይፈልጋል። በተለይ አሁን ደግሞ በታሪክም በሃይማኖት ሙዝግ ብለ ያለንበት ሰዓት ነው እና ማጥራት የሚፈልግ ስሜት ያለው ቦታ የሰጠው ያን ስሜት ቦታ ሰጥቶት ሊገዙ የሚመጡት ውስኖች ናቸው። ጠቅላላ እውቀት ለማወቅ እኛ ሀገር ላይ ብዙ አይሰራ። የራሴን መንገድ አውቄ አንብቤ የተሻለ እውቀት ኖሮኝ መሞገትና መጠየቅ የምችልበትን እድል ብዙ ጊዜ ስለማንፈጥር የሰማናትን ለማጠናከር ወይ ደግሞ የሰማነውን ለማቃናትም ሆነ ለማወላገድ በዛ መልኩ ነው የሚመጣው እና ወጣቱ ክፍል ያው እስካሁን አስቤ አላቀፍ እውነት ለመናገር ለምን ብትይ አትሊስት ቢሆን እንኳን አሁን ይሄ በወቅታዊ ሁኔታ ሱቅ ቢፈርስ ምናምን ሱቅ ተከራይተሽ ህንፃ ስር ትሰሪያለሽ ምናምን ለምን ስራው እኔ አገልግሎት ነው ብዬ ነው የማስበው።
متعف مشت يعني أنا بالله بيانس إنه بيجي كانوا كان عند بيب عند بيجيم كان بانب هيوت له هيوت مثلا تاني نقارن قلنا هي نسرع توكت مالت ما نبي توك مالت بس أقرا من قرشن بنقرش ليني متعف سنشت جنزة بتشارلهم تللي كلي كاونتي متعلون يعاقر يمكرون على ميجر مش نقدر بتعم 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 ميجر مو مياسدنكو بعطوا شيء متعلو يمكرون على الناسون ما غني بيت يراسي هنا سوق من عاملين ورنيال ويم دك مو أنتن لالهونج سوق هي سرعون أقارط على بياس بيعلق بس كاون كذي متعف نقد وتشي هوتيل مكفتشي جوان بين ما لبها اللبس مسرع لونه نا يقر مشال يهلي نار كاتي على يسرع يكونوا مكالا تقابيونا نادلة بزوا عمت بمسرع تاتشين اندالي لو يتشالا بيت مكينا لنورن يقبيونا نقر قني يان عدلة وانو من ناقين يوركاتا تروي هنا ينباب تروي هنا محابرة سبتالي نوم ودانشي ميمات ومياكون مياك فكفل سلونا ميماتو السن ستاقيني بچانو دستاش السن متشا ستاقيني نونجر كاتو ኢኮኖሚካሊ ያስደስታል ብዬ አልወስደው ደስ የሚለው እርካታ ነው ቀየል ቀይር ብዬ ተሰምቶኝ አላቅም እናልባት ሲቸግርሽ ልትይዩና ነገር ግን ችግር ደግሞ የሊናን አረካ ነው ደግሞ ሀብታም ሆነ ሊናን ያስደስተው እናልባት የምፈልገውን ኢኮኖሚ ማዳበር ካልሆነ በስተቀር ስለዚህ በሊኔም ስለምዳብር አንድ ገጽም ከነግራሽ ላይ ማንበብ ጥሩ አሁን ያነበብኩ ነበርና አንድ ገጽ ማንበብ ለአምሮ ደስታ አንድ ወረቀት ማንበብ ጥሩ ስለዚህ በቀን ያንስ ቢያንስ አንድ ገጽ አንብቤ ስለምሄድ ያስደስተኛል በሰራው ተበሳጭቼ ልቀይር ብዬ አላቅም ነገር ግን ያሰራር ያሻሻት እንደውም ደግሞ የነባ ባህላችን ቢዳብር የተሻለ ማህበረሰቦች ብን ነው አቅም ስላለ ነው አቅማችን ኢኮኖሚካል አለ ሶርስ አለ ታሪክ አለ ብዙ የተሻሉ ነገሮች ሀገራችን ላይ ስላሉ ያን ነገር ወጣቱ በሚተገቢው መንገድ ስለማያቀው ያ ብቻ ነው የሚያብሳጨኝ እንጂ ሌላው ኢኮኖሚካል ካልሆነ ከበሊኔ ደስተኛ ነኝ ያው እንግዲህ አንድ የተለመደባ ባላለ ሁሉም የሚያውቀው ማንበብ ሙሉ ሰው ያደርጋል ነው ስታነቢ ይሄ ያምሮ እድገትሽ ኮግኒቲቭ ዴቨሎፕመንት ምን ነው አላደለ ያምሮ የማሰብ አቅምሽ እየጨመረ ይሄዳል ብዙ ነገሮችን እንድታገናዘቢ እንድታንሰላሲ ያደርግሻል እና ማንበብ በቃላት አይገለጽም ጠቁሙ እና እንግዲህ የማያነቡ ሰዎች በአሁኑ ሰዓት ያው ማንበብ ወረቀትም ብቻ አይደለም ከብዙ ነገር ትምርት ወስቻለሽ አንዳንዱ በማዳመጥ ሊሆን ይችላል ኢቭን ከሰዎች ኤክስፒሪንስ ራሱ የሚማርሰዋል እና ወረቀትን ገዝቶ የሚያነብ ወይም ደግሞ ፒዲኤፎችን ገዝቶ የሚያነብ ሰው መበረታታት አለበት ብዬ ማስበው አሁን ያለሽበት ዘመኑ ትንሽ ጊዜውን የሚጠይቅ ሰው መሆን መቻል አለበት ያን ስትሆኚ የሚገጥሙሽን ችግሮችን ማለፍ ትችያለሽ ከገንዘብ በተጨማሪ ብዙ ጥቅሞችን ሰጥቶኛል እኔ ለምሳሌ በቃ አንድ ችግር ቢፈጠር እንዴት አረጌ በጥበብ ላልፈው ይችላልው የሚለውን ነገር ለኔ ስለሰጠኝ አንባቢ መሆን በጣም ጥቅም አለው ማንበብ ሙሉ ሰው ያደርጋል እውነት ነው በዛ ላይ ደግሞ መንፈሳዊ ህይወት በአሁኑ ሰዓት እጅግ በጣም ያስፈልጋል በጸሎት እንድትበረቺ እግዚአብሔርን እንድታውቂ መንፈሳዊ ህይወትሽ እንዲያድግ ኦልሞስት አሁን ያለንበት ቱ ከመንፈሳዊ ህይወት ተቃራኒ የሆኑ ነገሮች በአለም ላይ እጅግ በጣም እየበረታ ነው እና ይሄ ነገሮችን የምንዋጋበት መንፈሳዊ ህይወታችንን ስናጠናከር ነውና እኔ አንባቢያን በርቱ ላለሁ የማያነቡ ሰዎች ደግሞ እንድታነቡ በእግዚአብሔር ስም ያው እንግዲህ ጥሪያችን እናቀርባለን ማለት መጨረሻው ማስተላለፍ ፈልገው ማንኛውም ሰው መረጃ ማግኘት የሚፈልገው ከሆነ ማንበብ ሰው ካላነበበ ካልጠየቀ ካልተመረመረ ፎል አይሆን የማይሆንበት ምክንያቱ ደግሞ እኛ የምናስተላልፈው እኔ ያነበብኩት አንድ መጽሐፍ ማስተላልፈው ባንደበቴ በቃሌ ከሆነ ቆርጭ ሙሉ ማስተላልፍ አልችልም ስለዚህ ወረድ ብሎ ወደ ስነ ጽሁፉ ዓለም ገብቶ ማንበብ መቻል አለበት መጠየቅ መቻል የጠየቀውን ደግሞ ስነ ጽሁፍ ላይ ነው የሚያገኘው መረጃ የለም አይባልም በጣም ብዙ መረጃዎች አሉ ስለዚህ ዝቅ ብለን ማንበብ ብንችል አሁን አብዛኛው ተውልድ ደግሞ አሁን የተለከፈው ሶሻል ሚዲያ ላይ ሶፍት መጽሐፍት ሶፍት ኮፒ መጽሐፍቶችን ማንበብ ነው PDF እነሱ መጽሐፎች ሲስተም ናቸው የሆነ ሳል ላይ ካንስል ይሆናሉ ያምናል ሃርድ ኮፒ ይኖራል አሁን ይሄ በጣም መመከር ያለበት አሁን ተውልድ ሃርድ ኮፒ መኖር አለበት ሶፍት ኮፒ በተባለለት ደረጃ ላያገለግለን ይችላል ሲስተም ሲቀየር አብሮ ይጠፋል አባቶቻችን መጽሐፍ ለኛ ስካውን ድረስ ያስተላልፉልን ደብቀው አስቀምጠው በተገቢ መንገድ ለትውልድ ለልጅ ልጅ ይያሉ ስለገስተው ስላስቀመጡት ነው እኛ ያንን ደግሞ ሰብስበን ማበብና መረጃውን በተገቢ መንገድ ያለማድረስ ነው እጪ የሚያጨቃጭቀንና ብዙ አሁን የታሪክ እንዳልኩሽ ነው ውዝግባል ወረድ ብለን ሃርድ ኮፒውን ይያዝን ያነበብን እርስ በርስ ውይይት ማለት ሌላውን አንድ መልከት አብረን ወረቤታችን የሆነውን እዚው አካባቢ ቆንጆ የሆነ አንብበን ውይይት አርግን በዛ በደንብ ሲገባን ጎረቤታችን ማስተማር እንጀምራለና ውጩን ዓለም ተተን ወደ ራሳችን ዓለም ብንመለስ ነው ማለት ነው እና አንባቢዎች ደግሞ ዓላማችን አንባቢ ተውልድ መፍጠር ነው የሚለው
እንዳላማችን ደሞ ሰክሰስፉል እንዲሆን አንባቢዎቻችን ነው ማለት ማመሰግናለሁ እዚህ ድረስ እንግዲህ ጊዜያችሁን መስዋዕት አርጋችሁ መጣችሁ ኢንተርቪው ያደረጋችሁኝ ለህዝብ ማስተማሪያ ነውና ይሄን አይቶ ሰው ህዝብ ይማርበታል ትውልዱን መልካም ነገር እንዲገጥመው ነገር ስለምታደርጉ ነው ስላሰባችሁ እናመሰግናለን እግዚአብሔር ያክብር አመሰግናለሁ በዚህ ዓለም ላይ ታናሽነት የለም ትንሽ ትልቅ የሚባል ነገር የለም ሐሳብ ነው የሚገዛንና ሐሳባችሁን ደግፌ ነው የመጣችሁት ትልቅ ሰው ይመጣው አገ የለው ሐሳቡ የማይገዛኝ ከሆነ ትንሽ ሰው መምጣት ደግሞ ለኔ ማስንቀኝም ሐሳቡ ስለሆነ ሚዲያው በዚህ መልኩ አሁንም ቢሆን ሶርስ ከፈልጋችሁ ጠይቁን ከነገራችን ላይ ሶርስ እንተባበራለን የሚያስፈልጋችሁ ነገር ካለ ባላቅም ይተባበራችኋለሁ እናንተም በጣም አመሰግናለሁ እስኪ ስቱዲዮ ድረስ ወጣችሁ መጣችሁ እዚህኛ ስላናገራችሁ ክብር ይስጥልን በርቱልን ትውልዱ ደግሞ ሰብስክራይብ ያርጋችሁ ይማርበት አበ ላይ ከማርያም ታከለበላለሁ እሺ ስሜ ዮሐንስ ፋዩ ይባላል ያው ወክቱም ጽጌ ወክት ነውና መስገብ ባር ጌዝቅ የምትባል ነበረች አምና ነበረች ዘንድሮ የለችም ብሎ ያው ዙሪያዩ የለም ያለው ግን ሁሉን ያዘ ነው ለትውልድ የሚጠቅም መጻፍ ነበረች ግዙን ከጻፈይ በኋላ ዝቅ አለው ከዚቁ ደግሞ ወረባለው ወረቡን አልፎ ስትይ ደግሞ ትርጉሙን በእለቱ ተዘጋጅተው ትርጉሙ ምን ማለት ነው የሚለው ለትውልድ የተዘጋጀ ነበር መጻፉ የፈለኩትም እሱ ነበር አንደኛ ለሁሉም ነገር ምቹ ስለሆነ ለሰውም ለማስረዳትም ሆነ ለኛም ጠቃሚ ነበር መጻፉ ለበዘንድሮ አመት ገበያ ላይ የለችም አልታተመም ያሉ ለገዛ የመጣሁት መጻፍ መዝሙረ ዳዊት ነው አግል ትንሽ አለ መግዛት አሁን ያለው የህትመቱ ምናምን ምናምን ላይ ትንሽ ውድ ናቸውና መጻፎች እሱ ትንሽ ዋጋውን ትንሽ ወደድ ይላልና ለአንባቢያን በጣም ችግር ነው ሌላውም ደግሞ ተንከተ የሚል መጽሐፍ ነበር ገዛ ስብ የመጣው ዋጋቸውን ካለው ህትመት ጋር ትንሽ ወደድ ይላሉና እየተከራከርኩለት ንባብ መጽሐፍ ባሁኑ እንደ ድሮ ብዙም የመጽሐፍ ችግር የለም መጽሐፉ በጥሩ ሁኔታ ተዘጋጅቶ ቀርቧል አንደኛ ከኛ ከትውልዱ የማስተዋል የመመርመርና ባይምሯችን የመቅረጽ አላማ ቢኖር ደስ ይለኛል ብዙም ጊዜ አንብበን ነው እናልፈው አንብቦ ማለፉ አይጠቅምም ያነበብነውን ግን ወደ ህይወታችን መቀየር ባይምሯችን ማያዝ ብንችል በጣም ደስ ይለኛል እንደኔ እና ትውልዱ ሞባይል ላይ ተጫኑ አሉ መጽሐፍ ቅዱስ የጸሎት መጻሕፍቶች አይኖታችሁ አሉ ከመጻፉ ጋር ስናነጻጽርና ስናየው ግን በጣም አንዳንድ ቦታ ላይ ልዩነት አላቸው በሞባይሉ ላይ ያለው አይጠነቅቅም ይገድፋ ያስቀራ ማለት ነው ግን በመጻፍ ያለ ቢሆን ጥሩ ነው ለጸሎትም ለማንበብም ይመች አንደኛ በቤተክርስቲያናችንም ቆይታ ወይ ደግሞ ቤተክርስቲያናችን ያኖረችውን በሞባይሉ ሳይሆን በመጻፍ ስለሆነ ሰውም ቢሆን እንደው ሲቸግር ለመረዳት ያልካልሆነ በስተቀር ጸሎቱ በመጻፍ ቢሆን ደስ ይላል እንደኔ ፒዲኤፍ እንዳማራጭ ልንወስደው እንችላለን ግን ለምሳሌ አሁን በመጻፍ ስታነቢ መጻፍ ግስተሽና ፒዲኤፍ ስታነቢ ልዩነት አለው አንደኛ ስክሪን ላይ ብዙ ሰዓት መቆየታችን ላይንሽን ሊያምሽ ይችላል ብዙ ሰዓትም አትቆይም የመሰልቸት ነገር ይኖራል ግን አሁን መጻፍ ቢኖር በመጻፍ ስታነብ እዛ ጋር ያለው ልዩነት እሱ ነው ስለዚህ ከፒዲኤፍ የተሻለን የመጻፍ ቢሆን የተሻለን ብዬ አስባለሁ ከዛውጭ መንፈሳዊ መጻሕፍት ቢሆን ለገዛ የመጣውት ያሰብኩት መጻፍ መንፈሳዊ መጻፍ ነውና መንፈሳዊ መጻፍ ደግሞ አሁን ለምሳሌ ጸሎት ላድርግ ብትይ እንደ ቤተክርስቲያን አስተምህሮ አው በስልክ ምናምን ተገቢ አይመስለኝምና ከሱ አንጻር ያው መጻፉ ቢሆን የተሻለ ነው ብዬ አስባለሁ ግን ለመግዛት ምቺበት አቅም ላይ ካልሆንሽ ደግሞ በምቺው መጠን ፒዲኤፍን ተጠቅመሽ ራሽን አብዴት ማድረግ ተገቢ ነው ብዬ አስባለሁ እኔ እንደምለው ልጆች ከልጅነታቸው ጀምረው ከሶስት ከአራት ዓመት ሰባት ዓመት ባሉት እድሜ ውስጥ ቤተክርስቲያኑ በመውሰድ ሰንበት ትምህርት ቤት በመስገብ ግስት ትምህርቶች እንዲማሩ ማድረግ ከዛም ግዝና አማርኛውን ጎን ለጎን እንዲያጠኑ ማድረግ ነው። በጣም ፍላጎታቸው እያዳበረ ይሄዳል። ለሌላም ትውልድ ማስተላለፋቸው ይበዛል ብዬ ነው የማስበው። እኔ በጣም ወደው መዝሙረ ዳዊት ጸሎትም ነው ንባብም ነው እውቀትም ነው ህይወትም ነውና ለኔ ለውጦኛል ብዬ ላስበው ምችል መዝሙረ ዳዊት ከመዝሙረ ዳዊት አድነኒ በጣም ወደው እንትን መዝሙረ ዳዊት እሱናል መዝሙር 20 ቃሌ አጽም እግዚኦ ወለቡ ጸርሃየ ወአጽም አንኒ ቃለ ስለቴ ንጉሰየኒ ወአምላክየኒ ስማቤ ከጸሊ እግዚኦ በጽባ ስም አንኒ ቃሌ አቤቱ ቃሌን አድምጥ ጮህቴንም ማስተውል የልመናዬም ቃል አድምጥ ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ድምጼን ስማ በማለዳ ከፊት ቆማለሁ ገለጽልሃለሁም
አመጽን የምትወድ አምላክ አይደለምና ክፎች ካንተ ጋር አያድሩምና አመጽኞችም ባይኖች ፊት አይኖሩም። በሉ ለትውልድ የምታስተላልፉ ለትውልድ ታሪክና መረጃን የምትሰበስቡ እናንተም እግዚአብሔር ያቆያችሁ። የሚፈለገውም ይሄ ነው። በአሁኑ ዘመን ታሪክ እየወለደ ያለው ታሪክን የሚደመስስ ታሪክን የሚያጠፋ እንጂ ታሪክን የሚዘግብ እየሆነ አይደለም ያየነውና እንደናንተ አይነቱም ደግሞ ያሰንብትልን። መጨረሻ ላይ ማስተላልፈው መልእክት ማለት ትውልዱ አንባቢ መሆን አለበት። ምክንያቱም አንባቢ ትውልድ አዋቂ ትውልድ በመጣ ቁጥር ወይም ትውልዱ በሙሉ አንባቢ ከሆነ እውቀት ካለ አገርን መገንባት ይቻላል፣ ሃይማኖትን መጠበቅ ይችላል፣ ራሱንም አዋቂ ማድረግ ይችላል። እና አዋቂ ሰዎች ደግሞ ብዙ ጥፋት አጠፉ ማብሶ መንፈሳዊ አባቶቻችንን ማየት ይቻላል፣ ምን ያህል የብቱና የህይወት እንዳላቸው አንባቢያን ሰዎች። ስለዚህ አንባቢ ትውልድ መፍጠር አስፈላጊ ነውና በተቻለን መጠን ባንዴ የሚመጣ ነገር አይደለም ለማንበብ ብዙ ሰዓትና ይጥቃል። አብዞ መንፈሳዊ ንባብ ትንሽ ጸሎትም ስግደትም ይጠይቃሉ፣ ሃይማኖታዊ ስራዎች በአጠቃላይ ይጠይቃሉ ማለት ነው። ስለዚህ ሁሉም ሰው አንባቢ ቢሆንና ሃይማኖትን ቢጠብቅ የተሻለ ነው ብዬ አስባለሁ። ተግባራዊ ክርስትና መጀመሪያ የሃይማኖት ትምህርት መማር አለበት ብዬ አስባለሁ። ምክንያቱም ብዙ ጊዜ እኛ ስለማንማር ነው። ትምህርት ይሰጣል የትም ቦታ በእያንዳንዱ በቤተ ክርስቲያን ውስጥ በሰንበት ትምህርት ቤት፣ ማህበረ ቅዱሳን፣ በግቢ ጉባኤያት የተለያዩ ነገሮችን መማር ይቻላል፣ ኦንላይንም መማር ይቻላል። ግን ኢትዮጵያ ውስጥ እየኖርች ደግሞ ጊዜ አለና በየአጥቢያ ቤተ ክርስቲያናችን እየሄድን ብንማር በሰንበት ትምህርት ቤት በእያንዳንዱ አደረጃጀት ብናነብ ተግባራዊ ክርስትናን ወደ ተግባር አውርደን መስራት ይቻላል ማለት ነው። እሱን ለማድረግ ደግሞ እንማራለን፣ እናነባለን፣ እናጠናለን። ከዚያ ውጭ ደግሞ በመንፈሳዊ ህይወታቸው ጠንካራ የሆኑ እህቶቻችንና ወንድሞቻችን አሉ። ከብዙ ሰዎች የምንማራቸው ነገሮች አሉን እና ወደ ቅድስት ቤተ ክርስቲያን አዘውትረን በሄድን ቁጥር ተግባራዊ ክርስትናን ወደ ተግባር እየቀየርን መሄድ ምንችል ይመስለኛል እና እሱን ማድረግ ይጠበቅብናል ብዬ አስባለሁ ሁላችንም። አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ እኔም አመሰግናለሁ። እንግዲህ ተመልካቾቻችን የፕሮግራማችን ፍጻሜ ላይ ደርሰናል። የተገኘነው በጊዮርጊስ የመጽሐፍት ቤቶች መደብሮች ጋር ነበረ። አንባቢያንንም አግኝተን አውርተናል። የመጽሐፍቶችንም ሻጮችንም አግኝተን አውርተናል። እንግዲህ ይህን ይመስል ነበረ። ወደ ስቱዲዮ እንመለሳለን። እስከ ቀሪ ፕሮግራማችን ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። ወደ ተመልካቾቻችን ተመልሰናል። እንግዲህ አሪፍ ቆይታ ያማረና እናንተንም ያስተምራል ብለን ያሰብነውን ፕሮግራም ነው ወደ እናንተ ይዘንላችሁ የቀረብነው። አብራችሁ ቆዩ። መንፈሳዊ መጽሐፎችን ለማንበብ እንዴት ማዳበር አለብን ብለህ ታስባለህ? በአብዛኛው መጽሐፍ ቅዱስ አናነብም። ገድላቶችንም የማንበብ ኦርቶዶክስ ላይ ይሄ ነገር ድክመታችን ነው ብዬ አስባለሁ እና ክርስትና ህይወታችን ላይ የእውቀት ማነስ የሚያመጣው የመጽሐፍ ቅዱስ አለማንበብ እና ገድላቶችን የቅዱሳን መጽሐፎችን አለማንበብ ነው እና ያንን እንዴት ማዳበር እንችላለን? መንፈሳዊ መጽሐፍትን ያለማንበብ የብዙዎቻችን ችግር አለ። ግን ደግሞ ያን መጽሐፍ የአንዱን ቅዱስ ገድልም ለመጽሐፍ ጊዜ የወሰዱ ቀለም አዘጋጅተው ብራና ፍቀው ምናምን የጻፉት መጽሐፍ ነው አሁን በወረቀት ላይ የተገለበጠ ያለ። በአንጻሩ በጣም ብዙ ጸሐፊ አለ፣ አሁን የሚያነብም አለ። ግን ደግሞ በጣም በአብዛኛዎቻችን ከብዛታችን አንጻር ግን የንባብ ልምዳችን ግን ደከም ያለ ነው። አንድ በተደጋጋሚ አንድ መምህርም ሲያስተምሩ ሰምቻለሁ። አንድ ማቃው ታሪክ የቅዱስ እንጦንስ ታሪክ በጣም ሁላችንም ሊያስተምር ይችላል። መንፈሳዊ መጽሐፍትን በተለይ መጽሐፍ ቅዱስን በማንበብ በኩል በቆስጠንጢኖስ ዘመን ለእንጦንስ ደብዳቤ ይላክለታል። ሶ ያ ደብዳቤ ተልኮለት የወታደሮች ወስደው ለእንጦንስ አገልጋዮች ሰጥቷቸው እና እንዲያነቡ ቁመው ይጠብቃሉ። ከንጉስ የተላከ ደብዳቤ ነው። ቅዱስ እንጦንስ ግን መጽሐፉን እያነበበ ነው። የሚነበበው መጽሐፍ መጽሐፍ ቅዱስ ነው። ስለዚህ በጣም ይጠብቃሉና እንዲያነቡት ፈልገዋል። ሰጥተዋቸዋል፣ እንዲያነቡት ፈልገዋል። ነገር ግን ዝም ብለው መጽሐፍ ቅዱስን ያነባሉ። እንዲህ አባታችን የተላከው እኮ የንጉሱ ቆስጠንጢኖስ ደብዳቤ ነው እና ያነቡትም እንዴ ሲሏቸው፣ ልጆች እናንተ የላካችሁልኝ ያመጣችሁልኝ የምድራዊ ንጉስ ደብዳቤ ነው። የሰማያዊው ንጉስ ደብዳቤ የእግዚአብሔር ቃል ግን ይኸው እጄ ላይ አለ። እሱን አቋርጬ የምድራዊ ንጉስ ደብዳቤ ላነብ አይገባም።
أهون إيه ميستمر مدن لنباب يلا تشون قرطينة ثنابات وتشين ميسايين. سلذي من فصي مسافة منبه جست لما وق بتشال اللي من نبهه. من فصي مسافة سنانة بهون دالكو تيك أدرسال. إنيان وده كرسنا وده عقل قلوتو وده مبارك يلوت على يك أدرسال. سو من فصي مسافة منبه إيه ما بتفتشاسه إنك قدي تاتشينم. أنت سمعت صاحب كرسون سايانة بيا كرسون أو مانوال سايوك مالتنو دينو رايتشلو من إلال يمسحون قلب السماء جزي لبسون كدرية تبالت نقصي يوسيا سارل يا مالت من دنو كعباتو تشو ورسو نقصو كتشولو حزب يمران نقدر نقول نقصي أغير بمية فلقو من قدي مراي مسلوال ما تعرفش عليه إسكيام توتي أنا قصبت كعلي قبابت مسح تراه مالتنو يهج مسح وريتنا السون قلت وش أنا بقول لك إنزين غير ميفلقونا السو يمر رابط يالله من غير بتعمي تلاقيه يعني صافون قال بس ما يجي اللبسون قدرنا ما قال بس إلى اللي ما لس من دونه يكرسنا يألا ثلاث نروتشين ينورن يالنا ويجزيو من نور ونورو إنزين غير ميفلقونا ويسعيد اللهم يقول إن الناس في مجمع رونا غير يتكلم على المصحف كدرس ما يتوت لأجريه هجكا برهان لفنا تيل على الكدوس دايت بقى هجي لأجري مبراتنا ما هي توتنا هذي إخزير قال مبرات أجنو ما ملالش أجنو برهان أجنو سو من يتبقى على كنيا بيجي كزيو مزاحف كدوس ما نبى من فصي مزاحف تما نبى يا مالك ترنو بيت كريستيان أجن بسلاسون كان هلو يكدوسان لا تنذكر على سو بقى كدوسان لا عند قرلا عند تما نبى ما كدش عمنو كدوسو رديت بركة ما كفاية عمنو لذي كذان صارني من اللالو من في سمس افتن نانب ان اللوت سو يمي انا بسو نغغرو انكون سبكات نمي هون يمي انا نورمال نغغرو سبكات نمي هون شنغلا يوطا ما اندبتاچن حاسه تايدفر ما اندبتاچن حامي تايدفر يغوادوينچاچن ميستران نوطا بقى يتكدنه بقى زم ياله طرو كريستيانوچ يارغنال سو من في سمس افتن نانب انا سنانب دمو በክርስትና ነው ካፍ ይያልን ከዛ ያነብብናቸው ደሞ አሁንም ጽፈን ደሞ ወንድሞቻችን እናገለግልበት አለ ስለዚህ በዚህ መንገድ መስፈስ መጽሐፍትና ንብያልኩ እናገራለሁ ማለት ነው መልካም እንግዲህ ወደ ማጠቃለል እየደረስነው መንፈሳዊ መጽሐፎችን እንዲሁም ሌሎች መጽሐፎችን እንዳናነብ ያደረገን ያለው ልማዳችን ምንድነው እንዴትስ መተው እንችላለን እነዛ መጽሐፍ አለማንበባችን አዎ መንፈሳዊ መጽሐፍት እንዳናነብ የሚያረጋን የሚጀምረው ነገር ኃጢያት ነው አንድ ሰው ጸሎት የሚያደርግ ሰው በየጊዜው በየቀኑ ጸሎት የሚያደርግ ሰው ዳዊት የሚደግም ሰው ከዳዊት በኋላ ዮሐንስ ወንጌልን የሚያነብ የሚደግም ሰው ከዛ በኋላም ደግሞ መጽሐፍ ቅዱስ የሚያነብ ሰው አለ ኃጢያት ሲሰራ ተስፋ መቁረጥ ያመጣል መሰላቸት እግዚአብሔር ይቅር አይለኝም እግዚአብሔር ባህሪ እግዚአብሔር ማን እንደሆነ ካለማወቅ የመነሳት ነገር ነው መንፈሳዊ መጽሐፍትን ማለማን ወደ ኋላ ምን እግዚአብሔርን እንድናቀው የሆነ ቸርነቱን ጣዕሙ ወታይምሩ ከመሄር እግዚአብሔር አልቅዱስ ዳዊት እግዚአብሔር ቸር እንደሆነ ወቁ ኑቅመሱም ሶ እግዚአብሔርን ቸር እንደሆነ የቀመሰ እግዚአብሔር ማን እንደሆነ ያወቀ ሰው ከእግዚአብሔር ቅፍ አይወጣ እግዚአብሔር ደግሞ እግዚአብሔር ሳይነግሮሙ ለህዝቡ በመጻፍ እግዚአብሔር ለህዝቡ በመጻፍ ይነግራቸዋል አሁን ጸሎት ማለት ተናቢ መስለ እግዚአብሔር ጋር መነጋገር ያን ጠይቃለን እግዚአብሔር ይመልሳል መጻፍት ቅዱስንና ቅዱሳት መጻሕፍትን ማንበብ ግን የእግዚአብሔር ሲናገር መስማት እንዲ እየተባለ እግዚአብሔር ሲናገር ስማ እየተባለ አንድ ሰው አይ አልሰማም ካላለ በስተቀር መንፈሳዊ መጻሕፍትን ካንብብ ወደ ኋላ ይላል ይያላስም ሶ እናንብብ አሁንም እናንብብ ቅዱስና ቅዱሳን አባቶቻችን ስናጭ ምንም ሳያነቡ በደፈነ ብቻ ቁጭ ብሎ አይደለም በቃ የእግዚአብሔርን ሥራ ያደነቁ ያነበቡ ያደነቁ ነው ወደ ቅዱስናው ደረጃ ያደረሱት ስለዚህ ያነበብን እንለወጥ ነበ ቅዱስ መጽሐፍት እንቀደስበት ከኛ አልፎ ለወንድሞቻችን ለቤተሰባችን እንተርፋለን ማለት ነው መልካም እንግዲህ የመጽሐፍ ዳሰሳ ፕሮግራማችን ገና መጀመሩ ነው ወደፊት ሌሎች እንግዶችና ከሌሎች መጽሐፎች ጋር እናመጣለን አንተም እንግዳችን ትሆናለህ ብለን በሌላ መጽሐፍ ተስፋ እናደርጋለን በስተመጨረሻ ማስተላለፍ የምትፈልገው አንባቢ ላልሆኑ ሰዎች እንዲሁም ደግሞ ማንበብ እየፈለጉ ለማያነቡ ማስተላለፍ የምትፈልገው የመጨረሻ መልእክት እንግዲህ ማንበብ እየፈለጉ ለማያነቡ
ወንድሞቻችን መጀመሪያ የሚያነቡ ሰዎችን በጣም ማድነቅ ፈልጋለሁ። በቃ የሚያነብ ሰው በእውነት ጊዜውን በአግባቡ የተጠቀመ የተባረከ በቃ ጀግና ብለን ልንገልጸው የምንችለው ሰው ነው። የሚያነብ ሰው በቃ መንገዱ የቀና ሰው ነው። በመድራውም እንኳን ስነ በጣም ተልልክ ሀብታም እናም ብለምናስባች ሰዎች በጣም ብዙ መጻፍ ያነባሉ። ስናነብ አንድ ሰው በ40 አመት ያጠራቀመውን የህይወቱን ልምድ እኮ በአንድ መጽሐፍ ኢት ሚንስ 4 ሰዓት የሚወስድ መጽሐፍ ይጻፍ በ4 ሰዓት ይዛን ሰው ህይወት ተመክሮ አወቅ ነው። ስናነብ የበፊቱንም ያሁን ያለውንም ሁለቱንም ማወቅ ምንችል በሁለት ዘመን እንድንኖር ሚረዳን ነው። መጽሐፍ በጣም በብዙ ነገር ይጠቅማል። ስለዚህ እኔ አሁን በድጋሚ ልናገር የምችለው ነገር የሚያነቡ ሰዎች በጣም ጀግኖች ናቸው። ግን ለማያነቡ እንደኔ አይነት ላሉ ወንድሞቼ ደግሞ መናገር እንፈልገው ነገር ጊዜ እናመቻች። መጽሐፍት በብዙ መንገድ አለ። በኦዲዮ አለ፣ በድምጽ በጣም ቀለል ያሉ መጽሐፍት አሉ። የጥናት የንባብ ክበባት አሉ። እነሱ ጋር ተደረበን አብረን እናንብብ፣ ራሳችን ከፍ ከፍ እናድርግ። በአንድ ጊዜ በጣም አንድ መጽሐፍ አንብቦ የመጨረስ አቅም አይኖርም። ቀስ እየተባለ ነው እንግዲህ የክርስትናችን ትልቁ መሰረትም በበቅልቅ አይደለ ክርስቶስ በሰላሳ ክረምት ዮርዳኖስ ተጠምቀ እንደ ህፃናት ቀስ እያለ ነው ያደገው። ስለዚህ አሁን ለንባብኛ ህፃናት ነን። ስለዚህ ቀስ እያለን 5 ፔጅ 10 ፔጅ ግን ለዛ ኮሚትመንት መውሰድ ሶ አንድ ሰው አንድ ዲግሪ ለመጨረስ የሆነ መጽሐፍ ያነባል ግዴታ ሆኖ ማለት ነው። ሶ ያ ማለት just የሆነ የሳብጀክት ማተር ሆኖበት ማለት ነው። ምን አለበት ቀስ ይያልን እኛ ምን ወደው ነገር እንጀምር፣ ቀለል ባለ ነገር እንጀምር። አንድ ጊዜ ጀምረን ምን ጨርሶ መጽሐፍ በጣም ብዙ መጽሐፍ አለ ማለት በኢትዮጵያ ታሪክን ብንፈልግ በቤተክርስቲያናችን ታሪክን ብንፈልግ አንድ ጊዜ ጀምረን ሳናቋረጥ ልንጨርሰው ምን ይችላል። በጣም ልብም ያንጠለጥል እውነተኛ ታሪኮች አሉ። የትልልቅ ምሁራን የህይወት ጉዞ ያን በሚነጓዝ በጣም እንለወጥበታለን። እንድትታት ለልም ይችላል ነገር ቀስ እየተባለ በምን ወደው ነገር አሁን ቀስ ይያልን ባንዴው በቃ ብዙ ስንል እንደከም እንችላለን። በምን ወደው ነገር ግዴታ አንድ መጽሐፍ ጀምረን መጨረሻ ላይጠበቅብን ይችላል። የአንድ መጽሐፍ አንድ ምዕራፍ it means እኛ ከምንፈልገው ነገር ጋር የተያያዘው ማለት እንደዛ ያደረግን ብናነብ ሞራ አንባቢ እንሆናለን ብያስባለሁ። አመሰግናለሁ። መልካም እኛም እናመሰግናለን። ታናሽነታችን ሳትንቅ እዚህ አክብረህን ስለተገኘ በእግዚአብሔር ስም እኔም ከልብ አመሰግናለሁ። ውድ ተመልካቾቻችን እንግዲህ የመግቢያ ፕሮግራማችን ይህን ይመስል ነበር። እናንተም ብዙ እንዳተረፋችሁ ተስፋ እናደርጋለን። በቀጣይ የተለያዩ መንፈሳዊ መጽሐፎችን እንዳስሳለን። መምህራኖችንም እየጋበዝን እዚሁ እንወያያለን፣ እንዳስሳለን፣ ሐሳባችንን እንለዋወጣለን። እናንተም እንዲጋበዝላችሁ የምትፈልጉት መምህራን እንዲሁም እንዲጋበዝላችሁ እንዲዳሰስላችሁ የምትፈልጉት መጽሐፍትም ካለ በሐሳብ መስጫ ሳጥናችን ላይ ማስቀመጥ ትችላላችሁ። በየሳምንቱ የምናቀርብላችሁ ፕሮግራም ነው። በቀጣይ እስክንገናኝ ቸር ያገናኘን። አበ